መጀመሪያ ኳስ ጨውት ነበር እና ያው እንደውም ታላቅ ወንድሜ ነበር እዛ ቦታ መሄድ የነበረውና እኔ አይፈቀድልኝም ነበርና እንደውም ማስተውሰው እንትናለ እሱ ሲዞኝ ሰድ ቁርሴን ሁላ በልቶብኝ ነው ይዞኝ ሄደው ማለት ነው ቁርሴን ከሰጠኝ ወስዳለሁ አሳያለሁ አለኛን ቦታ ማለት ነው እና ሸዋችን ካን ሰዓት በኋላ ይቀርባል ብዬ አስባለሁ ያሬ ሆነ ማለት ነው እስካሁን ድረስ ጣሊያን ሀገር ውስጥ ነበርን ያው እኛ ሀገር ባቡር ስቶር ባስ ውስጥ ትልቅ ሰው ቆሞ ከሆነ ትነሳለህ እና እኔም እንደዚህ መስሎኝ የሆነች አሮጊት ሴት ይዮናቸው ባቡር ውስጥ ፊት ለፊት ቆማለችና ተነሳው ማለት ነው በቃ ሰርባኝ ማለት እኔ ደካማ መስዬ ነው እንዴት ትነሳልኛለህ ምናምን አለችኝ በቃ አይ እንደዚህ ከሆነማ ብዬ ያው ቁጭ ብዬ ዮሐንስ ሞገስ እባላለሁ ኢንተርናሽናል ሰርከስ አርቲስት ነኝ የተለያየው ሀገሮች በመሄድ ዝግጅቴን አቀርባለሁ ሲጀምር ያው እንደ ቀልድ ነበር የጀመርኩት ከ8 አመት የጀመረው ነው ከዛ አርሜ ጀምሮ ያው ያደኩኝ ይርኩኝ በተለያየ ፌዴሬሽኖችና የተለያየ ሰርከሶች ውስጥ ያው ሳተፋለሁ ማለት ነው መጀመሪያ ያው አክሮባት ነበርም ሰራው ያው ሰርከስና አክሮባት ይለያያል አንድ ላይም ቢሆኑ ሰርከስ የተለያየ እንትን ነው ያው ጂምናስቲክ ደግሞ የመገለባበጥ ነው ማለት ነው ያው የጀመርኩበት አካባቢ አማኔል አካባቢ ነው ኮንጎ ሰፈር የሚባል ነው ኮንጎ ጫማ ሲሰራ የሚተርፍ ብናኞች አሉ እና እነሱ ይጣራቀሙና ያው ይደፋል እዛ ፋብሪካው ጀርባ ላይ እንደ ቆሻሻ ነው የሚጥሉት እነሱ ሲጣራቀም ያው አይጎዳም ማለት ነው ለመለማመድ ስለዚህ ከዛ ጀምሮ ነው የጀመርነው ማለት ነው የመጀመሪያ ዝግጅቴን ያቀረብኩት የወላጆች ቀን ነበር እዛ ላይ ነበር ያቀረብነው ቤተሰቦቼም ነበሩና እና አንደኛ ክፍል ወር ሁለተኛ ክፍል ነበርኩኝ ስሜቱ በጣም የሚገርም ነበር ትንሽ ልጅ ነበርኩኝና ያው ፑሽንግ የሚባል ስራ አለ ያው ሰውሬ ተይዛ ክጅ ላይ ያው መወርወር ነውና እሱን ነበር መሰራው ትንሽ ልጅ ስለነበርኩኝ ያው ከዛ በኋላ ያው ሰፈራ አካባቢ ስለምሰራ ያው ሰርከስ እንደምሰራ ብዙ ሰው ያቃል ማለት ነውና በጣም ትላልቅ ልጆች የሰፈር ልጆች ቤተሰቦቼም ጎረቤት በጣም ሰፖርት ያደርጉኝ ነበር እንዴም ቪአይፒ ይበለኝ ማለት የሆነ ነገር ሲኖር ለኔ ነው ቅድሚያ የሚሰጠኝ ማለት ነው ያው አርቲስት ይችላል ኢትዮጵያ ውስጥ ተከበራለ እና በዛ ጊዜ ያው እንደዛ ነበር የሚያርጉልኝ ቤተሰቦቼ ያካባቢው ሰው ማለት ነው እዛ አካባቢ ላይ ደግሞ የሚያሰለጥኑ ልጆች ነበሩና ያው እኔን ደግሞ ለዚህ ደረጃ ያበቃኝ ቢኒያም ነጋሽ ይባላል ያው ሲጀምር እንደነገርኩ እንደ ቀልድ ነበር እንደ ጨዋታ ነበር ከዛ በኋላ የተለያየ ሀገር ላይ የፕሮፌሽናል አርቲስት ሆኜ ያው ዝግጅቴን አቀርባለሁ ማለት ነው መጀመሪያ የርኩበት ሀገር ኩባ ሀቫና ነው ከዛ በኋላ ጣሊያን ሄጃለሁ ፈረንሳይ ሄጃለሁ ስፔን ሄጃለሁ ቤልጂየም ሄጃለሁ ስዊዘርላንድ ኦስትሪያ ዴንማርክ አፍሪካ ሀገር ኬንያ ግብጽ ኦማን ሀገር ስፔን እነዚህ ሀገሮች ሄጃለሁ ከረሳቸውጭ ስንጀምር ምንም ቪዲዮም አልነበረም ምክንያቱም በዛ ሰዓት ብዙም ቴክኖሎጂ አልነበረም ይሄን መናገራቸው የዛሬ 20 አመት ነው እና የዛን ጊዜ እንዳሁኑ ብዙም ኦፖርቹኒቲ አልነበረም ስለዚህ ያው እንደቀል ጀመርነው ከዛ ያው ታላላቆቻችንም ያየን ያው ፕሮፌሽናል ሆነናል ማለት ነው ዛን ጊዜ ሲጀምር ያው ትላልቆቹ ትንሽ ያው ባካንድ ሳመር የሚባል ያክሮባት አይነቶች አሉ እሱን ይሰሩ ነበርና ያው እኔስ ለምን አልሞክርም በሚለው ነው ዝም ብዬ ጀመርኩት ያው አሰልጣኝም ያው ለዚህ ደረጃ አቁቶኛል ማለት ነው አክሮባት የቻለን ስንመጣ በየክለብ ውድድሮች ነበሩኛ ኮንጎ ሰርከስ ክለብ የሚባል ነበር ስኖክዬ ነበር 4 ኪሎ ጂምናስቲክ ፌዴሬሽን እዛ ይሄድን እንወዳደር ነበርና ከዛ ላይ ተመርጠን ኩባ ያሰልጠን መጥቶ ያው ኢትዮጵያን ያሰልጠን ነበርና እሱን ድሉን አግኝቼ መጀመሪያ ውድድር በ1994 ኩባ ሀቫና ውድድር ላይ ድሬናስ ሜዳሊያ ተሸላሚ ነበርኩ ገና ኩባ ስንሄድ በጣም ልጆች ነበርና ትራንዚታችን አሜሪካ ነበር እና እዛ ስንሄድ ወደ 8 ኢትዮጵያኖች ሆነን እንሄድ ነው እና አስበው የዛን ጊዜ ስንሄድ ወደ 11 አመት ወር 10 አመት የሚሆነውና ጃኬታችን ራስ የተሰጠን ናሽናል ቲም ወደ ሱሪያችን ጋር ደርሷል ማለት ነው እሱን አርገን ነው ምን ሄዶና የሆኑ ሰዎች ጥፉ ይሉናል የዘናችሁን ንጥፋ ምናም ይሉናልና
ሁሉም ሰው ጥቁር ኦር ኢትዮጵያ ሲባል መጥፋት የሚፈልግ ብቻ አይደለም ያለው የዛን ጊዜ በጣፋኔ እኔ ወይ አሁን ሌላ ዓለም ውስጥ ነበርኩ። አንድ ኮንትራክት ላይ ለስድስት ወር ነበር ሾዋችንና በቀን 3 ሾው ነበር የምንሰራውና ያው አንዳንዴ ልብስ ከስትረች ሲሆን ኦር ምናምን ይቀደዳልና እኔ ደግሞ እንዳጋጣሚ ኳስ ይሄን ነበር የምሰራውና ፊት ለፊት ሆኜ ነበር የምሰራው እየሰራው ይቀደዳል ማለት ነው ሱሪ ያው ግን ፓንት ስለለበስኩ። ዩሮፕ ደስ የሚለው ለአርት በቃ በጣም ትልቅ አክብሮት አላቸው። እንኳን ትልቅ ስራ ሰርተ አይደለም ስትሞክር ራሱ በጣም ነው የሚያደንቁህ ማለት ነውና ሪስፔክት አላቸው። ትፈርማለ ከሾ በኋላ በተሳሳት እንኳን ያው ከባድ እንደሆነ ስለሚያውቁት ብዙም እንትን አይሉም። እኛ ሀገር ነው ትንሽ የሚከብድ ያው አንድ አንድ ሾው ሲሰራ ምናልባት አዳልጦ እንኳን ብትወድቅ ያው ሳይችል እኮ ገብቶ ምናምን ነው የሚልና ያ ያ ነገር እነሱ ትንሽ በጣም እንትን አላቸው ያደንቃሉ ስራ። በጣም ኢንተርናሽናል ሰርከስ አርቲስቶች አሉ ጊነስ ወርልድ ሪከርድ ላይ ተመዘገቡ የተለያየ ሀገር ላይ ሽልማት ያላቸው እኔንም ጨምሮ አሉ። ግን ያው እኛ ሀገር ላይ ትንሽ ሚዲያውና ስለ ሰርከስ ያለው አመለካከት ትንሽ ደከም ያለ ስለሆነ ነው እንጂ አሉ በጣም ብዙ አርቲስቶች አሉ። ሰርከስ በጣም ብዙ ጥቅም አለው ከኢኮኖሚ ማንጻር ካይምሮም ከጤና ማንጻር በጣም ብዙ ጥቅሞች አሉት። ለምሳሌ ኒያውን ያው በሰርከስ ነው ህይወቴን ማስተዳድረው ቤተሰቤንም እንደዛ ማለት ነው። በዛ ላይ ደግሞ ሰርከስ ያው ዝም ብለህ አንድ ሀገር ላይ ስትሄድ ሄደ ማሳየት ብቻ ሳይሆን እኛውን ሀገራችን ላይ የተለያየ የባህል አልባሳቶች አሉን እሱን እናስተዋውቃለን ሙዚቃችንን እንጠቀማለን የኢትዮጵያን ሙዚቃ እና ደግሞ አፍሪካን ወክለን ነው የምንሰራው ኢትዮጵያንም ቢሆን ያው ሞር ደግሞ ያው አፍሪካን አርቲስቶች ተብለን ነው የምንሰራው እና የሁሉ ጥቅም አለው ሀገርን ከማስተዋወቅ አንጻር ማለት ነው። ከጤና አንጻር አሁን ያው ጤናን ተብቃለ ሌላ ደግሞ አሁን ለስትረስ ራሱ በጣም ይመከራል። ለምሳሌ እንኳን ለሀገራችሁ መሬት አበቃችሁ እናት ሀገራችሁ እናንተን በማየቷ ኮርታለች የመጣችሁበት ይስመ ጉዟችሁ ይቃና የሚላችሁ ደግሞ አሽዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ድርጅታችን በአንድነት ሆነን ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጣ። ለስትረስ ራሱ በጣም ይመከራል። ለምሳሌ እዚህ ጋር መታያቸው ማቴሪያሎች በአንድ ጊዜ አትለምዳቸውም ወይ በትንሽ ቀኖች አትለምዳቸውም እና እነዚህን በምትሰራበት በምትለማመድ ሰዓት ሌላ ነገር ምንም አታስብም የምታስበው ስለነዚህ ስለመቻል ነው እና በዛ ሰዓት ስትረስ ቢኖር ምናምን ለነሱም ራሱ እንደ ቴራፒ ሌላ ነገር ላይ ተቀምጣል። ከባለሙያ ጋር የምትሰራ ከሆነ አደጋውን ትቀንሳለህ። ግን ያው ፍቅሩ ስላለኝ ምናምን ያው እስካሁን ድረስ አለው። አሁን የማሰራቸው ወደ 40 ህጻኖች ልጆች አሉኝና መተው ፕሮግራሚና ያሉና ያው ስንጀምር ከዜሮ ነው ማስጀምራቸው። ስለዚህ ያው ያወቁት ስለሚመጡ አደጋውን እንደዛው መቀነስ ይችላል ማለት ነው። ያው ሰርከስ እድሜ አይገድበውም። እኛ ሀገር ነው እንጂ የተለያዩ አውሮፓ ሀገር ውስጥ ከ60 በላይ አመት ያላቸውም ሰርከስ ፐርፎርም ያደርጋሉ። ከኛ ጋር ዝግጅታቸውን ያቀርባሉ። ያው እንደበፊቱ አክሮባትም ምናምን ባይሰሩ የተለያዩ ጃግሊንጎች አሉ ማጂክ ሾው አለ እና እዛ ላይም ይሳተፋሉ እና ሰርከስ እድሜ የሚገድበው ነገር አይደለም እና ያው አርጅተ የምትሰራው ስራ ነው። ያው አክሮባቱን ባትሰራም የተለያዩ አክቲቪቲዎች መስራት ይችላለህ። ያው ማለት እኛ ሀገር ላይ ትንሽ ይከብዳል እና ያው እኔ ሰርከስ ከጀመርኩ በኋላ ያው ጂምናስቲኩንም ሻምፒዮን ብዙ ሀገር ላይ ሆኛለሁ እና ከዛ በኋላ ስመጣ ሰርከስ ኢትዮጵያ ነበረ የገባሁት እና ሰርከስ ኢትዮጵያ የቲያትር ሰርከስ ውዝዋዜዎች ምናምን ተማርና እኔና መሰል ጓደኞች 6 ሆነን ሰርከስ መሰረትን እና ያው ትንሽ ያው ቻሌንጅ ያደረገ ምንድነው እንሰራ ነበረ። ያው መንግስት ስለማይደግፈን ያው ጓደኞች አሁን እዚህ ሀገር የሉም በብዛት ጠፍቷል። ያው የጠፉበት ምክንያት ያው እዚህ ሀገር ላይ ትንሽ መንግስትም ያው ሰፖርት ስለማያደርገን በዛ ምክንያት ቀርቷል ማለት ነውና ያው እኔም አሁን የመጨረሻው ሰው ነኝ ይሄንን ፕሮጀክትን እየሰራው ነው ሀገር ቤት ውስጥ። ያው የሚደግፈኝ ሰው ፈልጋለሁ ያው ወጣቶች ላይና ልጆች ላይ ነው የምሰራው። ያው እንደንጀራ ትንሽ ይከብዳል። ያው እኔ የተለያየ ሀገር ላይ የሄድኩኝ በማመጣው ኢንካም ነው እንጂ ኢትዮጵያ ውስጥ እንደንጀራ ብለ የምትሰራው ስራ አይደለም። እኔ ጋር የሚመጡ ልጆች ምንም ክፍያ አላስከፍልም። ያው መሪ አካባቢ ወረዳ 10 ላይ ወጣት ማዕከል ውስጥ ተፈቅዶልኝ ነው ማሰራው። ያው ልጆቹ መክፈል የሚችሉ ልጆች አይደሉም ቤተሰቦቻቸው ስለመክፈል ስለማይችሉ፣ ግን አርቱን ደግሞ ያው መስራት ደግሞ አለባቸው። በዛ ላይ ትልቅ ተስፋ ያላቸው ልጆች ናቸው እና ስለዚህ ያው መክፈል ስለማይችሉ በነፃ ነው ያንን ነገር እየሰጡ ያሉት። እንዲያውም አሁን ራሱ ኮንትራክት ነበረኝና ኮንትራክት የአንድ አመት ኮንትራክት ነበረኝ ያው ግን ልጆቹን ኦሬዲ ስላስጀመርኳቸውና የሚያሰራቸውም ስለሌለ በትኛቸው ሜል ስላልፈለኩኝ ነው እዚህ ያሉት ማለት ነው። ስለዚህ ያው ጉዳት በጣም ብዙ ጉዳት አለው ከኢኮኖሚም ከታይም አንጻር ማለት ነው።
ምሳሌ ፍራሾች ለምሳሌ አክሮባት ለማስተማሪያ ልጆችን ፍራሽ ያስፈልጋል አንዱ ለድርጅት ጠይቄ ነበር ለነዚህ ልጆች ያው ማቴሪያል ስፖንሰር እንድታረጋቸው በዬ ማለት ነው ግን ፍቃደኛ አልነበሩምና ያ ብዙም የሚመለከታቸው ድርጅቶች አሉ ግን ያው ትንሽ ይከብዳል ምናልባት ስለማያውቁትም ሊሆን ይችላል ያለውን ተቀሜታ ግን በጣም ብዙ ቦታ ሞክሬያለሁ ያው የሚመለከተው መንግስትም ህብረተሰቡም ይመለከቷል ይሄ ትውልድን የሚቀይር ስራ ነው ስለዚህ ግዴታ ያው ሁሉንም ይመለከቷል ማለት ነው ማለት ለምሳሌ እኔ አሁን ሰርከሰሪ ብሆንም ግን የተለያዩ ስራዎች ሰራለሁ አርከጤና አንጻር ደግሞ ጥቁር አንበሳ ሆስፒታል ውስጥ ካንሰር ያለባቸው አናቶች ውስጥ እንደ ክላውን ፊታችን ተቀባብተን ምናምን ልጆቹን መርፌ ሲወጉ እንዳያለቅሱ ህመማቸው እንዲረሱ ያንን እንሰራለን ለአምስት አመት ሰርቻለሁ ያንን ፕሮጀክት ማለት ነው የበጎ ፍቃድ ስራ ማለት እና ከጤና አንጻር በጣም ብዙ ታማሚዎች ተቀባይ ነው ያ ስራ ማለት ነው እኛ የምንሰራው እና እሱም ብቻ አይደለም ያለን ፕሮጀክት ጎዳና ላይም ሌላ ፕሮጀክት አለኝ ጎዳና ላይ ምንድነው ያው እኛ ሀገር የጎዳና ተዳዳሪዎች ይጠይቃሉ ያው ይሰጣቸዋል እየለመኑ ማለት ነው እና እኔ ከአውሮፓ ሀገር ካለኝ ኤክስፒሪየንስ ደግሞ ህዝቡን ከስራተነት አገሩን ከውጭ ምንዛሪ ጥረት ለገበሬው ምርታማነት የሚሰራበት ጊዜው አሁን ነው ከፐርፐስ ብላክ ኢትዮጵያ ጋር ኑ አብረን እንስራ ጎዳና ላይ የሚሰሩ ትሪቶች አሉ ለምሳሌ በእነዚህ ቃዎች ጃግል ያደረክ እንደ መስቀል አደባባይ ሊሆን ይችላል ቦታው እዛ ቦታ ላይ የሚሰሩ ልጆች አሉ ፐርፎርም ያደርጉ ልጆች አሉ ያንን ለሚያቸው ሰው ደግሞ ያው ገንዘብ ተሰጣለክ ያ ደግሞ ለመና አይደለም እና ይሄንን ፕሮጀክት ደግሞ እኛ ሀገር ላይ ኦሬዲ የጎዳና ልጆች አናግራለሁ በዚያ አጋጣሚ እንደውም አንድ ገጠመኛለኝና ያን ማናገራቸው ልጆች ወደ ኤርናሞላ አካባቢ ናቸው እና ኦሬዲ ትሬሊንግ አስጀምሬ እዛው መንገድ ላይ ነው ማሰራቸው እና የሆነ ጊዜ ላይ አንድ የካሶፒያ የሚባል ልጆች ፕሮግራም አለኝና ለሱ ፍላየር ምናምን እየለጠፍኩ ነበር መንገድ ላይ ማስተዋቂያ እየሰራው ነበር እና እነሱም ያገዙኝ ነበር እና አንድ አጋጣሚ ፖሊሶች መጡ እና ፖሊሶች መጡና በቃ ከኔ ጋር የነበሩ ልጆች ተበተኑ ስለሚያቋቸው ማለት ነው ከዛ ነው ተያዝኩኝ መንገድ ላይ እንዴ ዋናው ተገኘ ምናም ተብሎ በቃ ለመቀጥቀጥ ነው እና እንዴ ማንድ እግዚአብሔር ይስጠው አንድ ፖሊስ ነው መጨረሻ ላይ ምንድነው ልጅ ምናም ሲላቸው ያው ሳስረዳው ነው እና አታስረዳቸው ወይ አለኝ እንዴ እንዴት በምን ሰከንድ ላስረዳቸው ሰዓትም አልሰጠኝም ገብቷላ እና ያው ለአስር ምናም ነው የተመተውት አንተነ ሌብነት ምታስተምራቸው ነው የሚሉኝ ግን የኔ ዓላማ ደግሞ የነበረው እነዛ ልጆች አርት አስተምሪያቸው ከልመና እንዲወጡ ነው ምክንያቱም ፕሮፌሽናል ከሆኑ እነዚህ ልጆች ተምረው እንደኔ ሀገራቸውንም ያስተዋውቁ ወደ ውጭ የሚሄዱ መስራት ይችላሉ እዚህ ሀገር ላይም ደግሞ አንድ ሰው ለምሳሌ አንተን አንድ ብር ስጠኝ ከሚልህ ወይ የዘፈነ ወይ የሆነ አርት እየሰራ ወይ ሙዚቃ እየተጫወተ ግን የሆነች ኮፍያ ያስቀምጦ ቢጠይቀው ደስ ይላል ነው ኢትዮጵያ ህዝብ የሚሰጠው ማለት ያ ደግሞ እርዳታ አይደለም ማለት እኔ ሰርቻ ቃለው መጀመሪያን ፕሮጀክት ሞከረው በራሴ ነው ሞከርኩት እስቲ ነው እየሰራው ሰው ይሰጣል ወይስ አይሰጥም ይለውን ነበር ያየሁት በጣም ሰው ፈቃደኛ ነው ይሰጣል በትንሽ ደቂቃ እንዲሁም በጣም ብዙ ብር ነው የሰራሁት ዘፋኞች አሉ ካራቴ የሚሰሩ ልጆች አሉ ስለዚህ እነዛን በሚፈልጉት ነገር ግን ከሆነ ምታስተምራቸው ተመልሰው ወደ ጎዳና የማይወጡ ምክንያቱም ብር እየተከፈላቸው ነው ቤት ተከራይተው መኖር ይችላሉ ማለት ነው ያው እነሱም ደግሞ በጣም ፈቃደኛ ናቸው ለመስራት ነው ይሄ ፕሮጀክት በሌላው ሀገር ላይ የትም ዓለም ላይ ያለ ስራ ነው ኢቨን እነሱ ትራፊክ ላይት ላይ ሰራሉ ለምሳሌ ቀይ በርት አረንጓዴ እስከምትበራበት ባለችው ሰከንድ ውስጥ ዜብራ ሊሰርተው ሰው ብር ሰጥቷቸው ይሄዳሉ እኛ ሀገርም ይሄ ዋይናት ቢሰራ በደንብ እንትን ይላል ምክንያቱም ሰው እኮ ለምንም እየሰጠ ነው ገብቷላ የሆነ ስራ ደሞ ሙያ ኖሮኩ ደሞ በደንብ ይደግፋል በያስባለው ፕሮጀክቱን በደንብ የሚሰራ ፕሮጀክት ነው ከኔ ጋር አብሮ ይመስራት የሚፈልግ ድርጅት ካለ አብሮ እንዲሰራ ጎዳና ላይ አርት ሰርከስ ብቻ አይደለም ማስተምራቸው ሙዚቃ አለ ፓርክ ብዙ ቦታ ኖሮ የኔ ቢጤ ደግሞ ከበዛ ምንም ትርጉም የለም እዛ ፓርኩስ ደግሞ እነዚህ ጎዳና ልጆች አርት ያሳዩ ራሳቸውን ቢችሉ ደግሞ ያው አዲስ አበባ እንደ ስሟ አዲስ አበባ ትሆናለች ማለት ነው ለምሳሌ እቺ ኳስ ኢትዮጵያ ውስጥ አትመረትም ከውጭ ሀገር ነው የምትመጣው አንዷ ኳስ 10 ዩሮ ነች የምትሸጠው ስለዚህ 10 ልጅ ባስተምር 30 ኳስ ያስፈልገኛል ማለት ነው እቺን ኳሷን ብቻ ነው የምነግርህ እነዚህ ማቴሪያሎች አሉ ይሄ ክለብ ይባላል ይሄም ከውጭ ነው የሚመጣው ሁሉም ኮስት ናቸው ይሄም ወደ 30 ዩሮ ነው የሚሸጠው አንዱ እነዚህ እንደዛ 25 ዩሮ ነው የሚሸጡት አው እነዚህ አሁን ዝም ብዬ እዚህ ያመጣቸው ነው እንጂ በጣም ብዙ ቃዎች አሉ የሰርከስ ማቴሪያሎች ጎዳና ላይ ደግሞ የኖሩ ከሚለማመዱ የሆነ ቤት ኖሯቸው ተከራይቶላቸው አርት ቢማሩ ቀለም ትምህርት ቢያቁ ሳይኮሎጂ ቢማሩ እነዚህ ልጆች ከአንድ አመት በኋላ የጎዳና ተዳዳሪ አይደሉም ማለት ነው የጎዳና አርቲስቶች ነው የሚሆኑትና እነዛ ደግሞ ሌሎቹን እያስተማሩ አዲስ አበባ ላይ ብሎም ኢትዮጵያ ላይ የጎዳና ተዳዳሪ ይጣፋል ማለት እኔ ፍቃደኛ ነኝ ጊዜንም ያሉኝንም ነገሮች ለመስጠት ለማስተማር መርዳት የሚፈልግ ሰው ካለ መጥቶ ቢያወራን ቢጎበኛቸው ልጆቹን
መንግስትም እንዲተባበረን ስለ ያው ጠይቃለሁ በዶንክ ዩቲዩብ ስም እዛ ውስጥ አለን ከሰኞ እስከ ቅዳሜ ድረስ አሰራለሁ ያው በዚህ አጋጣሚ እናትና አባቴን በጣም አመሰግናለሁ በጣም ሰፖርት ነው የሚያደርጉኝ ከልጅነት ጀምሮ ያው አልባሳቶች ምናምን አልነበሩንምና ያው አባቴ ይሞክር ነበር እንደዚህ አልባሳቶችን መግዛት የሙዚቃ መሳሪያዎችን ይገዛልን ነበርና በጣም ይደግፉኝ ነበር እነሱ ማለት ነው በሰርከስ ቤት ውስጥ ትልቅ ቦታ ያላችሁ ሰዎች አሉ መጀመሪያው ፒኒያም ነጋሽ ነው የኔን ተስፋ ያለ ውብሸት ያደቴ ገረመው ዘበርጋ የሚባል ልጅ አለ አሰልጣኞች የነበሩ አበበ ፈንታ እና እነሱ ማመስገን ፈልጋለሁ እናትና አባቴን ደግሞ ያው እስከዛሬ ድረስ ስለተረዳችሁኝ በጣም አመሰግናለሁ ስለምትረዱኝም በጣም አመሰግናለሁ በአሽዋ.com ላይ ምርትና አገልግሎቶን ይሽጡ አሁን በዚህ ሰዓት መድረካችን የሚያገበያያቸው ወደ 14 የሚጠጉ ዘርፎች ሲሆኑ እነርሱም ኤሌክትሮኒክሶች ተሽከርካሪዎች ቤቶች የፋሽን አልባሳት የግብርና ምርቶች ኢንዱስትሪያል ማሽነሪ የሚበሉና የሚጠጡ ምርቶች እንስሳቶችን እንዲሁም ሌሎች አገልግሎቶችን ያካትታል አሽዋ.com ላይ የሚሸጡ ሰዎች ገንዘብ እንዲያገኙ ምርትና አገልግሎታቸውን በተሳካ ሁኔታ እንዲሸጡ እንዲሁም የሰራተኛ ማኔጅመንትና የስራዎትን ውጤት ሪፖርት ለማወቅ እኛ የአሽዋ ቲሞች ከጎን ሆነ የእናንተ እድገት ለኛ ስኬት ነው። እኔ እንደዚህ አይነት እንደ ቅለሽ እንደ ቴል እንደዚህ አይነት ነገር ይገባኛል እንደዚህ ከሆነ ነበርኩ ያንቺ ብቻዬን እንኳን መታገሳለሁ ነገርኳት ከዛ ያለቀሰች ምናምን ሳይ something ህይወቷ ላይ ችግር እንዳለ ገባ እንዲ ቆሜ ለምሄድ በቀቻለሁ ዛሬ ማለት ካንቺ ደግሞ በጣም ብዙ ሺ ሰዎች ይማራሉ ዞሮ ዞሮ ለሀገሬ ለእናት ሀገር ውለታ የምንመልስበት ወርቃማ አማራጭ ከፐርፐስ ብላክ ኢትዮጵያ በሀገር ውስጥና በውጭ ሀገር የምትገኙ ዲያስፖራ ኢትዮጵያውያን በአንድነት የምትሰሩበት እድል ተመቻችቷል ኑ አብረን እንስራ በሀገር አንድነት የሚኮራ ኢትዮጵያዊ በየትኛውም ሀገር ያለ ዲያስፖራ መዋለ ንዋዩን በማፍሰስ ህዝቡን ከስራ አጥነት አገሩን ከውጭ ምንዛሪ እጥረት ለገበሬው ምርታማነትና ለቴክኖሎጂ ሽግግር ለአጠቃላይ የጋራ እድገት የሚሰራበት ጊዜው አሁን ነው ከፐርፐስ ብላክ ኢትዮጵያ ጋር ኑ አብረን እንስራ ዞሮ ዞሮ ለሀገሬ